ጤና ይስጥልኝ የተወደዳችሁ ኢትዮ ፎረም ቤተሰቦች እንደምን ቆያችሁ ለአሁን የደረሱንን መረጃዎችን ከዚህ እንደሚከተለው ለእናንተ ይዘን ቀርበናል ዋና ዋናዎቹን ላስተዋውቃችሁ በባህር ዳር በተፈጸመ ከባድ መሳሪያ ጥቃት የአምስት ወር ህፃንን ጨምሮ ሰላማዊ ዜጎች መጎዳታቸውና መገደላቸው ተነገረ በከተማው ላይ የሚፈጸመው የከባድ መሳሪያ ድብደባ ሆነም ቀጥሏል በከተማ እየተካሄደ ያለው ውጊያናም አሁን ሁኔታንም የተመለከተ ዘገባ ይዘናል የፕሬዝዳንቱ ልዩ አማካሪ ተገደሉ የፕሬዝዳንቱ ልዩ አማካሪ ተገደሉ በተባለበት ለት የጠቅላይ ሚኒስትሩ ልዩ አማካሪ ደግሞ ባይ ባይ ጃውሳ ባህር ዳርን ያዘን አይነት መልእክት አስፈረው ታይቷል በሌላ ዜና የአማራ ቴሌቪዥን ለደቂቃዎች ስርጭቱ ተቋርጦ እንደነበር ለማወቅ ተችሏል ከዚህ ጋር የተያዘ ዘገባም አለን መከተል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በአማራ ክልል ጦርነት ጉዳይ ላይ ተገልያለሁ አሉ። የአማራ ክልል ጦርነት ከከተሞች መውጣት ይገባዋል ሲሉም ገልጿል። አቶ ደመቀ መኮንን ከአማራ ተወላጆች ጋር መወያየታቸው ተነግሯል። ለመሆኑ በውይይቱ ምን ተነሳ? ተሳሙታላችሁ? ጠቅላይ ሚኒስትሩ በአማራ ክልል ውስጥ የሚካሄደው ጦርነት እስከ 3 ወራት ባለ ጊዜ ውስጥ እንዲጠናቀቅ መመሪያ መስጠታቸው ተነግሯል። ያስቸኳይ ጊዜ አዋጅ ኮማንድ ፖስቱን በአማራ ክልል ውስጥ ያለውን ጦርነት የሚጨርስበት ቀነ ገደብ ተቀምጦለታል ተብሏል። ተሰሙታላችሁ? የመከላከያ ሰራዊቱ በርካታ ባላት ወደ ደብረ ብርሃን ከተማ መግባታቸው ተነግሯል። በሰሜን ሸዋ ዞን የተለያዩ አካባቢዎችም ተኩስ ልውውጦች ተደርጓል። በሌላ በኩል የኢትዮጵያ አየር መንገድ በድጋሚ ወደ አማራ ክልል ከተሞች የሚያደርገውን የአየር በረራ መሰረዙን አሳውቋል። እነዚህን ዘገባዎችን በስፋት እንመለከታለን። በሶማሌ ክልል በተቀሰቀሰ ግጭት 5 ህፃናት ተገደሉ። በአሁኑ ወቅትም በክልሉ 8 ቦታዎች ላይ የጎሳ ግጭቶች መኖራቸው ታውቋል። ሌላኛው መረጃችን ነው። ዩክሬን ዜሌንስኪ ሊገደሉ ነበር አለች። ፕሬዝዳንት ዜሌንስኪ ለመግደል በሚል ከሩሲያ ጋር አሲራለች ያላተን አንዲትን ሴትን በቁጥጥር ስር መዋሉን የሀገሪቱ ደህንነት መስሪያ ቤት አሳውቋል። የተከበራችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 አመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮሜንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ። በባህር ዳር በተፈጸመ የከባድ መሳሪያ ጥቃት የአምስት ወር ህፃንን ጨምሮ ሰላማዊ ዜጎች መጎዳታቸውና መገደላቸው ተነገረም። በከተማው ላይ የሚፈጸመው የከባድ መሳሪያ ድብደባም ቀጥሏል። በሌላ በኩል በከተማው በሚገኝ ማረሚያ ቤት ውስጥ የነበሩ እስረኞች መለቀቃቸውንና ወደ ማረሚያ ቤቱም የፋኖ ታጣቂዎች መግባታቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ከባህር ዳር ዓለም አቀፍ ስቴዲየም የተሰባሰበው የመከላከያ ሰራዊቱም በተለይም በአውሮፕላን ማረፊያውና ቀበሌ 16 እንደዚሁም አባይ ማዶ በተባሉ ስፍራዎች ላይ ውጊያ ያካሄደ ስለመሆኑም በስፍራው የሚገኙ ምንጮች ገልጿል። የመንግስት ጦር በከተማዋ ከህንጻዎች ላይ በመሆን የሚያስወነጭፈው ከባድ መሳሪያም ያልታጠቁ ንጹሃንን መግደሉ ታውቋል። ይህንን ተከትሎም በርካታ የከተማ ወጣቶች ወደ መንገዶች ለተቃውሞ ወጥተው እንደነበር ሰምተናል። በጥቃቱ ጉዳት የሚደርስባቸው ሰዎች መንገዶች በድንጋይና በእንጨት በመዘጋታቸው ወደ ሆስፒታል ለማድረስም አዳጋች ሆኗል። እንዲያም ሆኖ በቃሬዛና በተለያየ መንገድ ወደ ሆስፒታል የሚደርሰው የአስከሬን ቁጥር ከፍተኛ መሆኑን ሰምቷል። ቢቢሲ ያነጋገራቸውና በባህር ዳር ፈለገ ህይወት ሪፈራል ሆስፒታል ሐኪም የሆኑ ግለሰብ ግጭቱ ከጀመረ አንስቶ በርካታ ሰላማዊ ሰዎች በጥይት ተመተው ወደ ሆስፒታል እንደገቡ ተናግሯል። በቁጥር የተገደሉትን መጠን መግለጽ እንደሚያስቸግር የሚናገሩት የሆስፒታሉ ሰዎች ነገር ግን በርከት ያለ አስከሬን ነው ወደ ሆስፒታል እየገባ ያለው በማለት ጠቅሷል። በርካታ ሰላማዊ ሰዎች የግጭቱ ሰለባ የሆኑ ነው የሚሉት እነዚህ ሐኪሞች ከሆስፒታል ውጪ ትናንት
አባይ ማዶ አካባቢ በሚገኝ ኪዳነ ምሕረት ቤተክርስቲያን ቅዳሴ ሲያስቀድሱ የነበሩ ግለሰብ በጥይት ተመተው ወድቀው ተመልክተናል ብለዋል። የሆስፒታሉ ሐኪም በከተማው ግጭት ከተከሰተበት ጊዜ ጀምሮ በጥይት ተመተው ሆስፒታል የመጡ ሰላማዊ ሰዎች መሆናቸውን ገልጸው ከነዚህ መካከለ በህክምና ላይ እያሉ ህይወታቸው ያለፈና ህይወታቸው አልፈው የመጡም እንዳሉም ገልጸዋል። ሐኪሞቹ እንደሚሉት በግጭቱ የአምስት ወር ህፃንን ጨምሮም አረጋውያን እንደዚሁም ወጣቶች ተለያየ ጉዳት ደርሶባቸው ለህክምና ሆስፒታል ገብተዋል። በከተማው የሚደረገው የተኩስ ልውውጥ ቀጥሎም ወታደራዊ አውሮፕላኖች በባህር ዳር ሰማይ ላይ እየታዩ ይገኛሉ። የመጠጥ ውሃ አቅርቦቱን በከተማው ተቋርጧል ብሏል አሶሺየትድ ፕሬስ። የመከላከያ ሰራዊቱ ባለጎማና ባለሰንሰለት ታንኮችን በከተማ በርካታ አካባቢዎች ህስፋት ሲንቀሳቀሱ ይታያሉ ተብሏል። የፕሬዝደንቱ ልዩ አማካሪ ተገደሉ። ባልታወቁ ኃይሎች መገደላቸው የተነገረው ደግሞ የአማራ ክልል ፕሬዝደንት ይልቃል ከፋለ ልዩ አማካሪ አቶ ደሳለኛ አስራደው ናቸው። በክልሉ ከቀድሞ የክልሉ ብልጽግና ጽፈት ቤት ኃላፊ አቶ ግርማይ ሽጥላ ግድያ በኋላም በርካታ ከከፍተኛ እስከ ዝቅተኛ እርከን ድረስ ያሉ የብልጽግናው ሰዎች የመገደላቸው ዜና ሲነገር ቆይቷል። በሰሜን ሸዋ ዞን ሰሜን ወሎና ምስራቅ ጎጃም በከተማ አስተዳደር ባለስልጣናት ላይ ተፈጸሙት ግድያ ችም ላብነት ይጠቀሳሉ። አሁን ደግሞ የከለሎ ፕሬዝዳንት ልዩ አማካሪ መገደላቸውን መንጮች ገልጿል። ከረሰ መስተዳድር ይልቃል ከፋለ በፊት የነበሩት የከለሎ መስተዳድሮች ጭምር አማካሪ የነበሩት አቶ ደሳለኛ አስራደው የተገደሉትን ባህር ዳር ኤርፖርት አካባቢ ነው ብለዋል መንጮቹ። ይሁን እንጂ የተገደሉት በከተማ በሚደረገው የተኩስ ልውውጥ ወቅት በድንገት በተተኮሰ ጥይት ይሆን አሊያም በሌላ መንገድ የታወቀ ነገር የለም። ይህ በእንዲህ እንዳለ በከለሎ የሚደረገው ውጊያ ተከትሎ የክልሉ መገናኛ ብዙሃን የቴሌቪዥን ስርጭት ለተወሰኑ ደቂቃዎች ተቋርጦ እንደነበር ለማወቅ ተችሏል። የክልሉ ሬዲዮ ስርጭት ደግሞ ከጠዋት ጀምሮ ተቋርጦ የነበረ ሲሆን የክልሉ ቴሌቪዥን ስርጭትም ለተወሰኑ ደቂቃዎች ተቋርጦ የተመለሰ ቢሆንም የሚተላለፉ ዝግጅቶች ግን በአመዛኙ ከሁለት ቀናት በፊት የተቀረጹና የሚደጋገሙ ስለመሆናቸው ተከታታዮቹ ነግረውናል። የአማራ ሚዲያ ኮርፖሬሽን ባወጣው መግለጫ ደግሞ የአሚኮ የቴሌቪዥን ስርጭት በመጠነኛ የቴክኒክ ችግር ምክንያት የስርጭት የጥራት መጓደል የነበረበት በመሆኑ በባለሙያዎች እንዲስተካከል አድርገናል ብሏል። በሬዲዮም በውስን ማሰራጫዎች በኤሌክትሪክ መቋረጥ ምክንያት ስርጭቶች መቆራረጥ አጋጥሟል በማለት መግለጫ አውጥቷል። የፕሬዝደንቱ ልዩ አማካሪ እንደተገደሉ በተነገረበት በዛሬው ዕለት የጠቅላይ ሚኒስትሩ አማካሪ ደግሞ ባይ ባይ ጃውሳ ባህር ዳርን ያዝናት አይነት ይዘት ያለው መልእክት ለጥፏል። እኒህ ግለሰብ የጊዜያዊ መንግስቱ ሰነድና የስልጣን ክፍፍል ተደርጎ ነበርም ይላሉ። በሌላ ዜና የመከላከያ ሰራዊቱ ወደ ደብረ ብርሃን ከተማ መግባቱ ተነግሯል። ኗሪዎቹ ካቆራባቸው ኦሮሚያ አካባቢዎች የነበረው የመንግስት ኃይል በከተማው ከባድ ተኩስ ልውውጥን አድርጎም ወደ ማዕከላዊ ስፍራዎች መግባቱን ነግረውናል። ከቀናት በፊት በመቶዎች የሚቆጠሩ የፋኖ ታጣቂዎች ወደ ከተማው መግባታቸው መገለጹ አይዘነጋም። ትናንት በከተማው ዙሪያና እንደ አርሴማና ማረሚያ ቤት አካባቢ በነበረ ከባድ ተኩስ ልውውጥም ያልታጠቁ ሰላማዊ ዜጎች ጭምር ለጉዳት መዳረጋቸውን መዘገባችን ይታወሳል። በዛሬው ዕለትም ከማለዳው ጀምሮ ከባድ ውጊያ ይደረግ እንደነበር የሚገልጹት ኗሪዎቹም በከተማው ከባድ መሳሪያ ይወድቅ እንደነበር ያስረዳሉ። ይህንን ተከትሎም የፋኖ ታጣቂዎች ከከተማው ወጣ ወዳሉ ስፍራዎች መጓዛቸውንና የመንግስት ኃይሎች ግን ወደ ከተማው በብዛት መግባታቸውን ገልጸዋል። ከአዲስ አበባ 130 ኪሎ ሜትር ርቀት ላይ በመትገኘው የኢንዱስትሪ ከተማ ደብረ ብርሃን በሰማይዋ ላይ ድሮን ሲበር መመልከታቸውንም ገልጸዋል። ትናንት ለሊት ጀምሮ እስከ ዛሬ ጧት ድረስም ደብረ ብርሃን ከተማ ወደ ሸዋሮቤት መውጫ አካባቢ የድሮን ጥቃቶች ስለመፈጸማቸውን የተነገረው ከሸኖና ጫጫ አካባቢ የተነሳው ኃይልም በከተማ መግቢያ ላይ ተኩስ ከፍቶ ያልታጠቁ በርካታ ንጹሃን ለህልፈተ ህይወት መዳረጋቸውን ነው የሚጠቅሱት። ይህ በእንዲህ እንዳለ በሸዋሮቤት ከተማ ዙሪያ ባሉ ተራራማ ስፍራዎች ላይም የተኩስ ልውውጥ ሲደረግ አድሯል። አለም ከተማ፣ መርሃ ቤቴ፣ አረርቲ እና ሌሎችም የሰሜን ሸዋ አካባቢዎችም ግጭት የሚስተዋልባቸው እንደሆኑ ታውቋል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በአማራ ክልሉ ጦርነት ጉዳይ ተገልያለሁ አሉ። የአማራ ክልሉን ጦርነት ከከተሞች ማውጣት ይገባል ሲሉም ተናግሯል። አቶ ደመቀ ከአማራ ተወላጅ ባለሀብቶች ጋር መወያየታቸውም ታውቋል። ምክትል ጠቅላይ ሚኒስትሩ በአስቸኳይ ጊዜ አዋጁ ኮማንድ ፖስት ውስጥ እንደሌሉበትና በዚህ ኦፕሬሽን ላይ የመምራት እድል እንዳልሰጣቸውና ተሳትፎም እንደሌላቸው ለቅርብ ሰዎቻቸው መናገራቸውን ኢትዮ ፎረም አረጋግጧል። አቶ ደመቀ መኮንን የአማራ
የአማራ ክልል ተወላጅ ከፍተኛ ባለስልጣን ሆኝም ባስቸኳይ ጊዜ አዋጁ ጠቅላይ መምሪያ ውስጥ አለመካተት ያስገራሚ ነው ያሉ ሲሆን እርሳቸው ወቅታዊ ችግር በሰላም እንዲፈታ ሲማጸኑ እንደነበር መናገራቸው ተሰምቷል። የኮሙኒኬሽን አገልግሎት እንኳን ሳይቀር አባል በሆነበት ያስቸኳይ ጊዜ አዋጅ ኮማንድ ፖስት ውስጥ የውጭ ጉዳይ ሚኒስቴር አለመካተቱ ተገቢ አለመሆኑንም እየተናገሩ ናቸው። ይሁን እንጂ ይህንን ጉዳይ ጠቅላይ መምሪያውን ላደራጁት ለአለቃቸው ስለመናገራቸው የታወቀ ነገር የለም። ትናንት በጽፈት ቤታቸው ለሰበሰቧቸው የአማራ ተወላጅ ባለሀብቶችም የአማራ ክልሉ ጦርነት በሰላም እንዲፈታ ሲጥሩ እንደነበር ተናግረዋል። ጣቢያችን በስብሰባው ላይ ከተሳተፉ ባለሀብቶች ያገኘው መረጃ እንደሚያመላክተው አቶ ደመቀ መኮንን በአማራ ክልል የሚካሄደውን ጦርነት ከከተማ ለማውጣት ሊሰራ እንደሚገባ በተደጋጋሚ አብራርተዋል። ባለሀብቶችንም የሰበሰቧቸው በዚሁ ምክንያት ሲሆን በብዙ ድካም የተገነቡ ከተሞች እንዳይፈርሱም በፍጥነት ጦርነቱ ከከተማ እንዲወጣ አግዙን ማለታቸው ተሰምቷል። በየከተማው ያለው ሀብት የእናንተ ነው፣ ከተሞቹም የተገነቡት በእናንተና በህዝብ ሀብት ነው። ስለዚህ እነዚህ ከተሞች እንዳይወድሙ ከማህበረሰቡ ጋር በመታደርጉት ውይይት ፋኖ ከከተማ እንዲወጣ አግዙን የሚል ጥያቄ ለባለ ሀብቶቹ እንዳነሱም ታውቋል። በባለ ሀብቶቹ በኩል የምክትል ጠቅላይ ሚኒስትሩን ሀሳብ የደገፉና በዝምታ ያለፉ የነበሩበትን ያህል አቶ ደመቀ መኮንን የሰጡትን ተልእኮ ለመፈጸም እንደሚቸግራቸው የተናገሩም እንደነበሩበት ተሰምቷል። ከሁለት አመታት በፊት መቀለን በሻሻ እንዳደረጋት ሲገልጽ የነበረው መንግስትም አሁን ከባድ መሳሪያዎችን በመጠቀም የአማራ ክልል ዋናና ከተማዎችን እየደበደበ ይገኛል። በትግራይ ጦርነት ገንዘብ በማዋጣትና ግንባር ድረስ በመሄድ ጦርነትን መራለን ብለው ተሰልፈው ይታዩ ከነበሩ ጥቂት የክልሉ ተወላጅ ባለሀብቶች ውስጥ ከሀገር ወጥተው በቻይናና በዱባይ እንደሚገኙ የነገሩን ምንጮቹም በትናንት ነው የአቶ ደመቀ መኮንን ስብሰባ ላይም አልታደሙም፣ ወገንናቸውም ከፋኖ ይሁን ከመንግስት አልታወቀም ብለውናል። አቶ ደመቀ መኮንን ከባለ ሀብቶቹ ጋር ያደረጉት ውይይት ውጤት እንደሌለው ካወቁ በኋላ በግል እያናገሩ እንደነበር የተናገረ አንድ ባለ ሀብት በትግራይ ጦርነት ጊዜ ትግራይ ተወላጅ ባለ ሀብቶች ሲታሰሩ እንደነበር በማስታወስ አሁንም ይኸው ተግባር ከመፈጸሙ በፊት ባለ ሀብቶች ይህንን ጦርነት ከከተማ እንዲወጣ ማድረግ አለባቸው እያሉ እየተናገሩም ናቸው። መንግስት በአማራ ክልል ውስጥ ያለውን ጦርነት በሶስት ወራት ውስጥ አጠናቅቃለሁ አለም። ያስቸኳይ ጊዜ አዋጅ ኮማንድ ፖስቱ በአማራ ክልል ውስጥ ያለውን ጦርነት የሚጨርስበትን ቀነ ገደብ ማስቀምጧል። የኢትዮ ፎረም የመረጃ ምንጮች እንዳሉት ከሆነ ጠቅላይ ሚኒስትሩ ለኮማንድ ፖስቱ መሪዎች ጦርነቱን ማጠናቀቅ ባለባቸውና በሚያካሂዱት ኦፕሬሽን ዙሪያ በቀን ሁለት ጊዜ ውይይት ያደርጋሉ። ከሚዲያ ላይ የጠፉትና በአማራ ክልሉ ቀውስ ምንም ያልተናገሩት ጠቅላይ ሚኒስትር አብይ አህመድ የክልሉ ጦርነት ከሁለት እስከ ሶስት ወራት ውስጥ መጨረስ እንደሚገባ ማስመረውበታል። ከሶስት ወራት በኋላ ጦርነቱ ከቀጠለ ሊያጋጥሙ ይችላሉ ያሏቸውን ችግሮችንም ዘርዝሯል። አሁን ያለው የፋኖ ታጣቂ ኃይል መሪ የሌለውና የተበታተነ ብሶተኛ ነው ያሉት ጠቅላይ ሚኒስትሩም ጦርነቱ ረዘም ላለ ጊዜ ከቀጠለ ግን ታጣቂ ኃይሉ ተመልሶ ሊደራጅና ሊጠናከር ይችላልም ብሏል። ከዚህ በተጨማሪም ሰራዊቱ በአማራ ክልል ውስጥ ከሶስት ወራት በላይ ከቆየ የዲሲፕሊን ጥሰት ሊፈጽምና ዓለም አቀፋዊ ጫና እንዲደረግብን ያደርጋል ሲሉም አብራርቷል። በመሆኑም ይህንን ጦርነት ከሁለት እስከ ሶስት ወራት ውስጥ ጨርሶ በማለት በክልሉ ውስጥ በአራት አቅጣጫ የተሰማራውን ሰራዊት ለሚመሩ አዛዦችና የፕሮፓጋንዳ ሰራተኞቻቸው መመሪያ ሰጥተዋል ተብሏል። ከዚህ በፊት የትግራይን ጦርነት በሶስት ሳምንት ውስጥ ጨርሻለሁ ካሉ ከወራት በኋላም አሰልች ሆነብን፣ የምንዋጋው ኃይልም ዩኒፎርም የለውም ማለታቸውም አይዘነጋም። ይህንን በማስታወስም ትግራይ ያጋጠመን አማራ ክልል ውስጥም እንዳያጋጥመን በፍጥነት ጨርሶት ማለታቸውን ሰምተናል። በሌላ በኩል በአማራ ክልል እየተካሄደ ያለውን ውጊያ ተከትሎም በአየርና በየብስ የሚደረጉ የትራንስፖርት አገልግሎቶች እንደተቋረጡ ናቸው። የኢትዮጵያ አየር መንገድም በድጋሚ በረራዎችን ሰርዟል። አየር መንገዱ በመጪው ረቡዕ፣ ሐሙስና አርብ ወደ ደሴ፣ ኮምቦልቻ፣ ጎንደር፣ ላሊበላና ባህር ዳር የሚደረጉ በረራዎች መሰረዛቸውን ለደንበኞቹ አሳውቋል። ወደ ስፍራው ለመጓዝ ትኬት የቆረጣቸው ክቡራን ደንበኞቻችን ትኬታቸው ለአንድ ዓመት ያክል የሚያገለግል መሆኑ ሆኖ አውቃችሁ ወደፊት በፈለጋችሁት ቀን ያለምንም ተጨማሪ ክፍያም መቀየር የምትችሉ መሆኑን በዚህ አጋጣሚ ለመግለጽ እንወዳለንም ብሏል። በሶማሌ ክልል በተቀሰቀሰ ግጭት 5 ህጻናት ተገደሉ። በአሁኑ ሰዓት በክልሉ 8 ቦታዎችም የጎሳ ግጭቶች መኖራቸው ታውቋል።
የኢትዮ ፎረም ያካባቢ ምንጮች እንዳሉት ከሆነም በሶማሌ ክልል ዶሎ ዞን ገለዲዮ ወረዳ በተካሄደ ግጭት 5 ህጻናት ተገድለዋል። ህጻናቱ የተገደሉት ሰኞ ለማክሰኞ አጥቢያ ከሌሊቱ 11 ሰዓት አካባቢ መሆኑም ተሰምቷል። እድሜያቸው ከ5 እስከ 13 አመት የሚደርሱ ህጻናቱ በወረዳው በተከሰከሰው የጎሳ ግጭት ምክንያት ህይወታቸው አልፏል። በተመሳሳይ ትናንት በደጋሃቡር ከተማ በነበረ የጎሳ ግጭት አንድ ግለሰብ ህይወቱን አጥቷል። በአሁኑ ወቅት በክልሉ የተለያዩ አካባቢዎች 8 የጎሳ ግጭቶች መኖራቸውን የተቆሙት ምንጮቹም የግጭቶቹ ዋና ቀስቃሽና አባባሽ መንግስት ነው ባይ ናቸው። የመሰረተ ልማትና የልማት ጥያቄዎችን የሚያነሱ ወረዳዎችና አካባቢዎች ጥያቄዎቻቸውን ላለመመለስ እርስ በርስ እንዲጋጩ እያደረገ ነው ሲሉም አስተያየታቸውን ነግረውናል። ዩክሬን ዜሌንስኪ ሊገደሉ ነበር አለች። ፕሬዚዳንት ቮልዳሚር ዜሌንስኪ ለመግደል በሚል ከሩሲያ ጋር አሲራለች ያላትን አንድ ሴት በቁጥጥር ስር መዋሉንም የዩክሬን የደህንነት መስሪያ ቤት አሳውቋል። መስሪያ ቤቱ እንዳለው ግለሰቧ ፕሬዚዳንቱ ሰኔ ወር ላይ በጎርፍ የተመታቸው ማይኮላይቭን ከመጎብኘታቸው ቀደም ብሎ የጉዟቸውን መርሃ ግብር ለማወቅ ሞክራለች። የዩክሬን የደህንነት መስሪያ ቤት ባወጣው መግለጫም ግለሰቧ ለሩሲያ የደህንነት መረጃ ለማስተላለፍ ስትሞክር እጅ ከፍንጅ መያዟን ገልጿል። ግለሰቧ ከጎብኝቱ ቀደም ብሎ ዜሌንስኪ በደቡባዊቷ ማይኮላይቭ ግዛት ያላቸውን እቅድ ለማወቅ የደህንነት መረጃዎችን ለመሰብሰብ ሞክራለች ሲልም ከሷል። ዜሌንስኪ ሰኔ ወር ውስጥ ከአንድ በሀገሪቱ ውስጥ የሚገኝ ግንብ መፍረሱን ተከትሎም የደረሰውን ጉዳት ለመመልከት እንደዚሁም በሐምሌ ወር ደግሞ በሩሲያ ከተፈጸመው ድብደባ በኋላም ማይኮላይቭ የተባለውን ግዛትም ጎብኝቷል። የደህንነት መስሪያ ቤቱ ከፕሬዚዳንቱ ጉዞ በፊት ሴራውን ማወቁንና ተጨማሪ የደህንነት እርምጃዎችን መውሰዱንም አሳውቋል። መስሪያ ቤቱ ሩሲያ በማይኮላይቭ ላይ መጠነ ሰፊ አየር ድብደባ ለመፈጸም አቅዳ ነበር የሚል ክስ የሰነዘረ ሲሆን ግለሰቧም በሩሲያ ጦር ኢላማ ሊሆኑ የሚችሉ የኤሌክትሪክ ጦር ስርዓትና የጥይት መጋዘን መገኛ ቦታዎችን መረጃ ለመስጠት እየሞከረች እንደነበር ገልጿል። ግለሰቧ ፕሬዚዳንት ዜሌንስኪ ሐምሌ ወር ላይ በጎበኟት ከተማ ውስጥ ትኖር የነበረ ሲሆን እዛ ባለ የጦር ሰፈር በሚገኝ ሱቅ ውስጥም ትሰራ ነበር ብሏል። የደህንነት መስሪያ ቤቱ በጉብኝቱ ወቅት በዩክሬን ፕሬዚዳንት ላይ የሚፈጸም ጥቃት ለመከላከል ተጠርጣሪዋን አለማሰሩና እርምጃ አለመውሰዱም ታውቋል። ሆኖም ከጉብኝቱ በኋላ ስለ ግለሰቧ ድርጊትና ከሩሲያ ስለተቀበለችው የቤት ስራ ለማወቅ የደህንነት ሰዎች ሲከታተሏት እንደነበርም ተቋሙ ገልጿል። ግለሰቧ ወደ አካባቢው በማምራት የዩክሬን የጦር መሰረተ ልማቶችን ምስል በማንሳትና ቪዲዮዎችን ቀርጻለች ሲል መግለጫው ከሷል። ፕሬዚደንቱ ይህን ጉዳይ እንደማያውቁት የገለጹ ሲሆን በሩሲያ በኩልም የተሰጠ ምላሽ የለም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።